ኢየሱስ ክርስቶስ ጌታ ነው አሜን ሃሌሉያ ክብር ለአምላካችን ይሁን እንደምን ውላችኋል እግዚአብሔር አምላክ የተመሰገነ ይሁን ከኔ ጋር ደግሞ እስቲ እግዚአብሔር ይስጥልኝ መልእክት አብረን እንጋራለን እግዚአብሔር በነገር ሁሉ ይመክረናል ይናገረናል ደግሞ ወደ ሐሳቡ ያቀርበናል ስሙ ለዘላለም ይባረክ እግዚአብሔር እስቲ አንዴ ካንሰል እግዚአብሔር የዘላለም አምላክ ስም ለዘላለም ይባረክ ለእና ወገኖቼ እናመሰግናለን አንተ መልካም አባት ነህ አንተ ፍቅር ነህ አንተ እኛ ከምንልህ በላይ እኛ ከምንስብህ በላይ ስለኛ የምትጠነቀቅ አባት ነህ አባቶይ ስለቸርነትህ ስለምህረትህ ስለፍቅርህ ሁሉ እናመሰግናለን ተመስገን የኔ ጌታ ሳናይ የምታየን ሰኝተን የምትጠነቀቅ ስንወጣ ከፊታችን የምትቀድም እግዚአብሔር ሆይ ማዳንህ በነገር ሁሉ የሆነ አባት ስምህ ለዘላለም ይክበር እናመሰግናለን ሳምንቱን ሁሉ በሄድንበት መንገድ ሁሉ በስራ ቦታ በቤት በቀን በሌሊት ሁሉ ጠብቀህ ዛሬ ላይ ያደረስከን አንተ ነህ ደግሞ ዛሬ በዚህ ተገኝተን ስምህ ይባረክ ልንል ተገኝተናልና እናመሰግናለን ስለረዳህን ስምህ ይባረክ ስለአገዝከን ስምህ ይባረክ አባት ሆይ ደግሞ በቀሪው ጊዜና ሰዓት ደግሞ ከመልካም ምክርህ እንድትመክረን በኢየሱስ ስም እንለምናለን አባት ሆይ ከሚመጣው ቃል እግዚአብሔር ሆይ ለሁላችን የሚጠቅም እንዲሆን እግዚአብሔር ሆይ ደግሞ አብዝቶ ወደ አንተ የሚያቀርበን እንዲሆን በኢየሱስ ስም እንጸልያለን አባት ሆይ መንፈስህ ሁለንተናችንን ይቆጣጠር ስጋችንን መንፈስ ነፍሳችንን መንፈስህ ይቆጣጠረን መንፈስህ ይናገረን መንፈስህ የቃልህን ፍቺ ያስተምረን በጌታ በኢየሱስ ስም ይህ እንዳይሆን እግዚአብሔር ሆይ ዛሬ ደግሞ ልናገኘው ያለው ነገር ወደኛ እንዳይደርስ በመሃል የሚሰራ የአመጽ ልጅ ምክሩ ሐሳቡ ቅዱ በኢየሱስ ስም የፈረሰ ይሁን በጌታ በኢየሱስ ስም እቺን ጉባኤ ሊቋቋም የሚወጣ የጨለማ ኃይል የታሰረ ይሁን በኢየሱስ ስም አሰር ነው ይታሰር ያንተ ፈቃድ ያንተ ሐሳብ ያንተ መንፈስ በጉባኤያችን ላይ ይንገስ እናመሰግናለን ሁሉ ለክብር ይሁን በጌታችን በኢየሱስ ስም ጸለይ አሜን ክብር ለጌታ ይሁን ኢየሱስ ክርስቶስ ጌታ ነው እግዚአብሔር መልካም ነው ወገኖች አንድ ቃል ብዙ ጊዜ በውስጤ ሲመላለስ የነበረ ነውና በዚህ ነገር ላይ ተዘጋጅቼበት ነው የመጣሁት እና ጌታ ይረዳናል እንማራለን እና ሁላችን ዳዋቂ ሆነን በዚህ ጉባኤ ላይ አልተቀመጥን ሁላችን መንግዜም የእግዚአብሔር ቃል ሲነገር ሰውን ይነካል ባንድም በሌላምና ንካኝ ብለን ልንቀመጥ ነው የሚገባው ወገኖች ይሄ አንዳንድ አይነት ነገሮችን እንት እንዳይለን እንዳያመልጥ የእግዚአብሔር የሆነው ነገር እንዲነካን አሜን ወገኖች በየትኛው መንገድ የእግዚአብሔር ቃል ሲመጣ ሰውን ይለውጣል እንዲለውጠን ግን እኛ ልባችንን ከፍተን እንቀመጥ እና መለወጡ ለኛ ነው የሚጠቅመው ከማንም በላይ ሰሚውን ነው የሚጠቅመው እኔ እዚህ መጥቼ ጊዜን ማባከን አልፈልግም ግን አንድ እግዚአብሔር ቃል መጥቶ ቢነካኝ ለኔ ይጠቅመኛል አሜን ስራት ይበጠሳል ቀንበር ይሰበራል ነፃ መውጣት አናየው ነገር ግን እግዚአብሔር ይሰራል አሜን ከመስማታችን ብዛት የተነሳ በቅንነት እግዚአብሔርን ቃል ስንቀበል እግዚአብሔር ይለውጣል ወገኖች ሌላ ይሄ የውቀት ጉዳይ አይደለም የችሎታ ጉዳይ አይደለም መንፈስ የእግዚአብሔር መንፈስ በቃሉ ላይ ይሰራል በቃሉ ያገኘናል ይለውጠናል እኛ ዛሬ ያስተምነው ቦታ ላይ እንዳንቆም የሚያደርገን እግዚአብሔር ነው እሱ ደህና ከፍታ ላይ ያወጣናል ስሙ ለዘላለም ይባረክ አሜን እግዚአብሔር ዛሬ ደግሞ ምክር አለው ይመክረናል እናልፋለን እንሻገራለን ወደ እርሱ ቀርባለን ጠላት በእኛ ላይ እድል ፈንታ አያገኝም ኢየሱስ የእግዚአብሔር ልጅ ጌታ ነው ስሙ ለዘላለም ይባረክ አሜን በእንዲህ አይነት ርዕስ እንካፈላለን መንፈሳዊ እድገት የሚል ነገር ነው መንፈሳዊ እድገት ማለት ክብር ለጌታ ይሁን እና በዚህ መንፈሳዊ እድገት ምን እንማራለን ብትሉኝ የእግዚአብሔር ሐሳብ ወይም ዓላማ በሕይወታችን ምን እንደሆነ በመረዳት የእግዚአብሔር ዓላማ በእኛ ሕይወት ውስጥ ምን እንደሆነ በመረዳት በሚመጣው ነገር ሁሉ በመጽናት ተስፋችንን እንድንወርስ ብቃትን ለማግኘት ይረዳናል ክብር ለጌታ ይሁን ኢየሱስ የእግዚአብሔር ልጅ ጌታ ነው ያልኩት የትምህርታችን ዓላማ የእግዚአብሔር ሐሳብ ወይም የእግዚአብሔር ዓላማ በሕይወታችን ምን እንደሆነ በመረዳት በጽናት ተስፋችንን እንድንወርስ ይረዳል ክብር ለጌታ ይሁን ኢየሱስ የእግዚአብሔር ልጅ ጌታ ነው እና መንፈሳዊ እድገት ወይም ብስለት በሚለው ነገር ላይ ስንናገር መጽሐፍ ቅዱስ ላይ በተደጋጋሚ ይሄ ቃል ይገለጣል መጽሐፍ ቅዱስ ላይ ሉቃስ
مصحف ምዕራፍ 2 ቁጥር 52 ላይ ምን የሚል ነገር አለ? ኢየሱስም ደግሞ በጥበብ በቁመት እንደገና በሞገስም በእግዚአብሔርና በሰው ፊት ያድግ ነበር። ኢየሱስ ያድግ ነበር፣ በሁለንተናው ያድግ ነበር። በጥበብ በሞገስ በአካል ሙላት በሁለንተናው ኢየሱስ ያድግ ነበር። ኢየሱስ ያድግ ነበር። ምናልባት ስለ አብርሃም ምዕራፍ ዘፍጥረት ምዕራፍ 15 ላይ ስትመለከቱ አብርሃም አንድ የውስጡ የሆኑ የሆነ የነፍሱ ጩኸት ነበረች። ምንድነው የሚል የነበረው? እግዚአብሔር መጣና ምን አለው? አብርሃም አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም በእኔ ዘንድ ብዙ ነው አለው። የአብርሃም ጥያቄ ምንድን ነበር? እኔ ልጅ እኮ የለኝም፣ በቤቴ ያለው ኤሌዘር ሊወርሰኝ ነው አለ። እግዚአብሔር ምን አለው? እሱ አይወርስህም፣ ከጉልበት የሚወጣ የራስ ልጅ ይወርስሃል አለ። ክብር ለጌታ ይሁን። ምዕራፍ 21 ላይ ሲመጣ የአብርሃም ልጅ አደገ ይላል። ክብር ለጌታ ይሁን። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅን ግብዣ አደረገ ይላል። ክብር ለጌታ ይሁን። ኦኬ don't be distracted. ሕፃኑ አደገ ይስሐቅ የአብርሃም ጥያቄ እጁ ላይ መልስ ሆኖ የመጣው ይስሐቅ አደገ ስሙኝ፣ ይስሐቅ አደገ። ጡትንም በጠማ መጥባት ባቆመበት ቀን አብርሃም ምንን አደረገ? ታላቅ ድግስን አደረገ። ለአብርሃም ምንድን ነበር? የይስሐቅ ማደግ ደስታው ነበር። ጡቱን ይዞ 40 ዓመት ሙሉ አባዬ እያለ ጡጦ ይዞ በአርባ ዓመቱ ቢቆም ለአብርሃም ደስታው ነበር? አይደለም። ሳልነበረ ጡትን ባቆመ ግን ቀን ግን ለአብርሃም ታላቅ ደስታ ነበርና አብርሃም ምንን አደረገ? ድግስን ደግሶ የሀገሩን ሰዎች ሁሉ ሲጋብዝ እንመለከታለን። ክብር ለጌታ ይሁን። ልጅ ያለው ልጆች ያሏችሁ ታውቃላችሁ፣ ከአንድ ደረጃ አልፈው ወደ አንድ ደረጃ ጥንኤል አድጋ ቤቲን ስታክል እንዴት ደስ ትላለች። እንደገና ደግሞ ቤቲ አድጋ ትልቅ ሆና ከትልልቅ ልጆች ጋር ስትመደብ እንዴት ደስ ይላል ወላጆች። ክብር ለጌታ ይሁን። እና ምን ልላችሁ ፈልጌ ነው፣ ማደግ ወላጅን ደስ እንደሚያሰኝ እንዲሁ አንድ አማኝን ማደግ ጌታችን ኢየሱስ ክርስቶስን አብ መንፈስ ቅዱስን ደስ ያሰኛል። ክብር ለጌታ ይሁን። የእግዚአብሔርን ሐሳብ ወገኖች ልንገራችሁ። ብዙዎቻችን በእግዚአብሔር ቤት ተጠርተንና መተን እግዚአብሔር በብዙ ነገር ሊጎበኘን ሲመጣ አቅም የለም። ልንገራችሁ፣ ብዙ ሰው ከድህነት ይልቅ ሀብት ነው የሚገለው። ለምን? ሲያገኝ እንዴት እንደሚኖር ስለማያውቅ። አግኝታችሁኛ? አብዛኛው ሰው የሀገራችንን ሰዎች ብትመለከቱ ኤርትራም ኢትዮጵያ አንድ አይነት ነገር ነው ያለው። እና የሆነ ድህነት ላይ ይከርሙና ኑሯቸው ልፍ ብሎ ከፍ ሲሉ ሀብቱ ሲመጣ ሀብቱን ማኔጅ ማድረግ አቅም የለም። እኛ አሁን ተመልከቱ፣ በእግዚአብሔር ቤት ኤፌሶን መጽሐፍ ላይ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል ያለ። እንደገና ደግሞ ስንገቡ ማርቆስ 10:30 ላይ ስትመለከቱ ምን አይነት ነገር አለ? እግዚአብሔር በሰማያዊ በመንፈሳዊ በረከት ብቻ ሳይሆን በምድራዊም ደግሞ መቶ እጥፍ ይባረከ። ነገር ግን እዛ በረከት ውስጥ ገብተን እንዳንበላ ምን ይዞናል? ለዛ የሚሆን እድገት። ምክንያቱም ሪሶርሱን ማኔጅ ማድረግ አንችልም እግዚአብሔር ቢለቅልን። ምን ያስፈልጋል? የእግዚአብሔርን ቤት የእግዚአብሔርን አቆት ለመጠቀም ማቹሪቲ እድገት፣ መንፈሳዊ እድገት ያስፈልጋል። ምክንያቱም አንድ ሰው ለምሳሌ ፈጽሞ ነፃ ሳይወጣ የእግዚአብሔር ነገር በላዩ ቢገለበጥ ሰውየውን ሌላ ነገር ውስጥ ነው የሚከተው። በኔ ላይ አደገኛ የሆነ የእግዚአብሔር የፈውስ ጸጋ ስጦታ ዛሬ ሳይሆን ትንሽ ከአንድ ከሀያ ዓመት በፊት ቢገለጥ ኖሮ ትልቅ ሱቅ ነው የማደርገው። እለጥፍና የትኛውንም በሽታ እፈውሳለሁ ነው የሚለው። እግዚአብሔር ይፈውሳልም አይደለም፣ እኔ እፈውሳለሁ። እና ለእያንዳንዱ ፈውስ ይህን ያህል ከፍላላችሁ። እንደዚህ አይነት ነገር ሀገራችን ተጀምሮ ነበር። እና ምን ልላችሁ ፈልጌ ነው፣ እግዚአብሔር ለእኛ ሊሰጠን ያለው ብዙ ነገር አለ። ነገር ግን እኛ አለማደጋችን የእግዚአብሔርን እጅ ልሚት አድርጎብናል። ስለዚህ ማደግ ለእያንዳንዳችን ምንድን ነው?
ወሳኝ በታማኝነት እግዚአብሔር ወደኛ የሚለቃቸው ነገሮች የክርስቶስን ማንነት በህይወታችን ተገልጦ በሙላት እንዳናገለግል ያያዘን ያለማደግ ጉዳይ ነው። እንዴት ነው ብላችሁ ብትመለከቱ የድሜ ጉዳይ አይደለም፣ ለእግዚአብሔር የመመቸት ጉዳይ ነው። እግዚአብሔር እንደሚፈልገው የምንሆንለት ከሆነ እሱን ምናስበልጠው እሱን ምናስቀድመው ከሆነ እግዚአብሔር በእኛ ሊጠቀም አይከብደው። አንድን ሰው በገንዘብ ለመባረክ እግዚአብሔር ችግሩ አይደለም። ግን የተሰጠው ሰው የቀርጥፊ ከሆነ ሁሉን የሚያገኘውን ለራሱ ብቻ የሚበላ ከሆነ እግዚአብሔር አይሰጥም። እስቲ የመጣውን ነገር ሪሊዝ አድርጉ። እዛ ስትመጡ ኤርትራ ለነበሩት ሰዎች፣ እስቲ ስትመጡ በነበራችሁበት የኢትዮጵያ ክፍል ለሰዎች፣ ለተሰፈራችሁ ላሉ ድሆች ሪሊዝ አድርጉ። እግዚአብሔር ዲስትሪቢዩሽን ሴንተር ነው የሚያደርጋችሁ። እኔ ይህንን በህይወቴ አይቼ ስለማቅ ራሴ ሳልመጣ ኢትዮጵያ በነበርኩበት ጊዜ እግዚአብሔር ባርኮኝ ምናልባት ያሬድ ያቅ ቤትም አልኩ ቤትም ምንም መስሪያ ቤት ትሬኒንግ ሲመጣ አለቆች እያሉ ምናምን ፊት መስፍን ሂድ የሚባለው መስፍን ሂድ ይመጣል። ግን ይመጣል፣ ይለቀቃል፣ ገንዘቡ ለሰው ይለቀቃል። እና ጌታ አጠገቢ ነው የሚናገር ምንድነው፣ እኔ ነኝ የምሰጥህ፣ የሚመጡትን ሁሉ ስጣቸው። ታማኝ ስትሆኑ እግዚአብሔር ለእናንተ ይለቃል፣ ስትይዙ ደግሞ ይያዛል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እና ስለ አብርሃም ደስታው በልጁ ማደግ እንደነበረና ልጁ ባደገና ጡት በተወ ጊዜ አብርሃም ድግስን አድርጎ ከሀገሩ ሕዝብ ጋር ፌስታ እንዳደረገ ይናገራል። ሌላው ነገር ደግሞ ጢሞቴዎስን ስትመለከቱ 4:15 ላይ አንደኛ ጢሞቴዎስ፣ ጢሞቴዎስ ሆይ ማደግህ በነገር ሁሉ ይሁን ይለዋል። ይገለጥ በነገር ሁሉ ለምን ስታገለግል በእግዚአብሔር ቤት ስትኖር በተለያየ አቅጣጫ የሚገጥምህ ብዙ ቻሌንጅ አለና ሁሉን ተቋቁመህ አልፈህ መሄድ ትችል ዘንድ ማደግህ በነገር ሁሉ ይሁን፣ በሙላት እደግ። ክብር ለጌታ ይሁን። በሙላት እና መጽሐፍ ቅዱስ ማደጋችንን ይፈልገዋል። እግዚአብሔር እንድናደግ ይፈልጋል። ስለዚህ ነው ይሄ ለምን አስፈለገን ብለን ብንል እግዚአብሔር ስለሚል እደጉ ነው ያለን። አንድ ቦታ ላይ ብንቆም እግዚአብሔር በእኛ ደስተኛ አይደለም። ምን አንድ ቦታ ላይ ጌታ ኢየሱስ ክርስቶስ መጣና አንድ ቦታ ላይ ብዙ ጊዜ ተቀምጦ ስላየው አዘነለት። ሰውየው አይንቀሳቀስም። የትናንትናው ሰውዬ ነው። ምናልባትም ተመሳሳይ ልብስ ነው። ምናልባት ሰውየው ፊት ጸጉሩ አልተመለጠ እንደሆነ ተመልጦ ሊሆን ይችላል። አልሸበተ እንደሆነ ሸብቶ ሊሆን ይችላል። በተረፈ ግን በህይወቱ ያለ ምንም ለውጥ ስላልነበረ ባየው ጊዜ ምን አደረገ ይላል? ባለመለወጣችን እግዚአብሔር ያዝናል። እግዚአብሔር ያዝናል። ለምን? እግዚአብሔር እዚህ ቦታ ላይ ትክክለኛ ምግብ ካገኘንና እኛ ምንጥር ከሆነ ወደ እግዚአብሔር ሐሳብ ፈቀቅ ማለት እንችላለን። ክብር ለኢየሱስ ይሁን። እግዚአብሔር በማደጋችን ደስተኛ፣ እግዚአብሔር እልፍ ማለታችንን ወደሱ መቅረባችንን እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። እስራኤል የእግዚአብሔርን ሐሳብ አልተረዳምና ከቃዲስ በርኔ ተነስተው ወደዛ ወደ ተስፋይቱ ምድር መግባት ሲገባቸው በዛ ሰፈር ብቻ 38 ዓመት አንድ ቦታ ላይ ተሽከረከሩ። ተመልከቱ፣ እኛ አንድ ሰፈር ያለምንም ነገር እድሜያችን 38 ዓመት ከባድ ነው። ሲያልቅ ምንም ነገር በእጅ ላይ የለም። ምንም የተደረገ ነገር የለም። የተሰጠው ተስፋ ምንም አልተደረገም። ተስፋው ከነአን ነው። ሰዎቹ አንድ ሰፈር ይዞራሉ። እግዚአብሔር እርሱ የሚለንን አውቀን እንድንወጣ እግዚአብሔር ይፈልጋል። ወዳየልን ነገር መግባት። ክብር ለጌታ ይሁን። ወገኖቼ ወደ እግዚአብሔር ወዳየው ነገር ለመግባት በእግዚአብሔር ሐሳብ ላይ መጽናትና መጨከን ዋጋ ቢያስከፍልም ታምነን ልንጨክን ይገባል። ያያል እግዚአብሔር። የሚገርማችሁ ነገር አማኝ ስለሆንኩ ነው እንዳትሉ፣ ማያምነውንም እግዚአብሔር ያያል። ክብር ለጌታ ይሁን። የማያምንንም የሚያይ እንደገና ደግሞ በንጽህናና በትክክል የሚሄዱ ከሆነ የሚባርክና ወደ ፈቃዱ የሚያመጣ አምላክ ነው። እኛን ብቻ አይደለም ሌሎቹንም ወደ ቤቱ ማምጣት የሚችል አምላክ ነው ያለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። ሃሌሉያ። እስራኤልን እግዚአብሔር በብዙ ጊዜ በብዙ ምክር ይመክራቸዋል።
እንደዚህ አታድርጉ ይሄንን አታድርጉ ይላቸዋል እነሱ ግን ይተላለፋል ሆሴ መጽሐፍ ምዕራፍ 7 ቁጥር 8 ላይ እንደዚህ የሚል ቃል አለ ኤፍሬም እንዳልተገላበጠ ቂጣ ሆኗል ይላል ለምን ብላችሁ ብትሉ እንዳትቀላቀሉ ብሏቸው ነበር እና ከእግዚአብሔር ጋራ ህብረት የሌላቸው ሰዎች ጋራ ተቀላቅለው ነበርና ባይዳን ሰዎች ጉልበቱን በሉት ይላል ጠጉሩም ሸበተ በከንቱ ምክንያቱም እግዚአብሔር ያለውን አላደረገምና ዘመኑ አለቀ ወገኖች በእግዚአብሔር ቤት ሆነን አንዳንዴ ሳናስተውለው ዘመኑ ይሄዳል በህይወታችን ለውጥ ሳይኖር ብዙ ስለበረከት ይነገራል ብዙ ነገር ይባላል ነገር ግን ወደኛ ጋር አልመጣም ለምን አንድ ቀን ጥያቄ እኮ ሊጠየቅ ይገባል why ለምን እኔ ጋር አልመጣ ይሄ ነገር ሊያገኘኝ ሲገባ እስካሁን ድረስ ምን ነው አንዳንድ ጊዜ ኗሪና ኗኗሪ የሚባል አባባል አለ ሀብታም ሀብታምነቱ የሚታወቀው በድሆች ሲከበብ ነው ታውቃላችሁ ሀብታም ሀብታምነቱ የሚታወቀው በደሆች ሲከበብ ነው አለበለዚያ ግን ሁሉም አንድ አይነት ከሆኑ ምንም አይደለም እና በእኛ አለመለወጥ የተሳካለት ሰው የሱን ኑሮ ነው እኛ ሳይኮሎጂካሊ ሳቲስፋክሽን የምንሰጠው አገኛችሁ ኗሪና ኗኗሪ ማለት የሚኖር አለ ተሳክቶለት የሚሆንለት ይሆንለት አለ አኗኗሪ ደግሞ ለኛው ሰውዬ በእኛ አለመሳካት አያሃድ ይያለ ደስ ይያለው ባለው ነገር ይያረካ የሚኖር ሰው ማለት እንዴ እንዳንሆን ወይዶች ከእግዚአብሔር ሐሳብ ጋር ተስማምተን እግዚአብሔር ያለንን አድርገን በጊዜያችን የእግዚአብሔር ጉብኝት ያገኘን ክብር ለጌታ ይሁን የእግዚአብሔር ጉብኝት በዘመናችን ሳንደክም ያገኘን አሜን ስሙ ለዘላለም ይባረክ የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን እንደዚህ ሲሆን ዘመን ያልቃል ዘመን ይፈጥናልና ይሄ እንዳይሆንብን ከርሱ ሐሳብ ጋራ መስማማት አለብን ኢየሱስ ጌታ ነውና ስለ እድገት ስናነሳ ስለ መንፈሳዊ እድገት ስናነሳ የሚቀድመው ነገር አለ ስለ ምክንያቱም እናወራው መንፈሳዊ ነገር ነውና ስለ መንፈሳዊ እድገት ከማንሳታችን በፊት ምን አለ መንፈሳዊ ውልደት የሚባል ነገር አለ አንድ ሰው ለማደግ ምን መሆን አለበት? መወለድ አለበት። መወለድ። ምናን ባታላቅም እዚህ ጉባኤ ውስጥ ኢየሱስ ክርስቶስን እንደ አዳኙ አድርጎ ያልተቀበለ ሰው ቢኖር ስለማደግ ማውራታችን አንድ ስቴፕ ዘለን እንዳይሆን ጌታችን ኢየሱስ ክርስቶስን እንደ አዳኝ አድርገን መቀበልና መወለድ ከመንፈስና ከውሃ መወለድ አለብን። ሰው ከተወለደ በኋላ ነው የሚያድገው። አይደለም እንዴ? አዎ በስጋ የተወለደ እንደዚህ ነው በመንፈስም እንደዚህ ነው። ክብር ለኢየሱስ ይሁን። ለማያምን ሰው እኔ የምለውን ነገር ብዙ ብነግረው ምን አልባት እንደ ቆርኖሊዮስ ቅን የሆነ ልብ ካለው የእግዚአብሔር መልአክ መጥቶ የሰው የተነገረውን ያልሰማውን ሰው እንዲሰማ ሊያደርገውና ወደ እግዚአብሔር ሐሳብ ሊያመጣው ይችላል። አለበለዚያ ግን ክርስቶስ ኢየሱስን እንደ አዳኙ ካላደረገ ሊያድግ ከያቱም ብዙ ጊዜ ክርስቶስን ያልተቀበሉ ሰዎችን አምሯቸው ለዚህ ዓለም ገዢ ስለሚይዝ ነው። እግዚአብሔርን ሐሳብ እንዳይረዱ ወጥሮ ቀዳዳ እንዳያገኙ አድርጎ ይይዛቸዋልና። ወለ ጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። አሜን። እና መወለድ ከማደግ ይቀድማል። እዚህ ጋር ይሄን ልናገር የሚገባኝ ነገር ምንድነው? ውልደት ሁለት አይነት ነው ማለት ነው። አንዱ በስጋ ከእናትና ከአባታችን ምን ወለደውና አሁን ከእናትና ከአባት አንድ ሰው አስመራ ቢወለድ የኤርትራ ዜግነትን እንደሚያገኝና ኤርትራዊ ነኝ እንደሚል ወይም ደግሞ አንዱ አዲስ አበባ ወይም ደግሞ የሆነ ክፍለ ሀገር ውስጥ ቢወለድ እኔ ኢትዮጵያዊ ነኝ ብሎ እንደሚል እንዲሁ መንፈስ ዓለምም እንደዚህ ነው። በስጋ ስንወለድ በመድራዊ አንድ ጂኦግራፊክ ሎኬሽን ላይ ተወርደን የዛን ሀገር ዜግነት እናገኛለን አንድ የዛን ሀገር ቋንቋን እናገራለን አይደል? ክብር ለጌታ። በመንፈስ ዓለምም
بمنفس عالمهم جيتا يسوس كريستوس اندادان يادر جن when we became born again بمن نهون بتكزي من نهون على المالتنو انيا املكتو يسمايو املاك لجوجنو من نهونو يسماي زيغوجنو من نهونو سموين يكزابير لجوجنو من نهونو يسماي زيغوجنو من نهونو قوانقواتشن يسماي قوانقوات بمدر يالو نيجر لسماي ومسالي رميهون بمدر كنات الناكابات تولدن عند جيوغرافيك إريالي يتين يوم ما قالي هون نبال كبسملي هوني شلال الجيريالي هوني شلال يترمي هون الزاس فرالي بمول داتشن يزان اقر زي قلنتي نورنال يزان مدر وانقوان الناقرالن الزاس فري ولدون ولاجو تشال يسوس قيتان نا بمنفس عالم دقموس نولد ميهونو إكزاب هير سنولد كمنفس النكوهان ميهونو بنسابة من قبل بتجزي مالتنا هي بإكزاب هير أبهتاتشن ميهونو أقراتشن من استيسا مايتنا ميهونو هي بنا ميهونو قوانقوا اللي يسماي قوانقوا اللي We have to seek it عندي عندك أن منامن يهونا المنامن يهونا بدن بنا ميهونو عندي كسبلو فتنو منامن ميبال لغري اللي بقل إكزاب هير قوانقوا اللي يسأل قوانقوا بلسان ما تناقروا الله بسي أوت أنا إيه ما تعرفش أوزن بس أنت زمن بوها لقيني تقبلك تنيه سلزي من دمري الشمد من دنا نانتا كيتاني تقبلك شو كان منفس كتبت أنت ما في إخبار زيجانة شو سماه زيجانة شو هنا بتعامل مع الرجال بتلاش ناتشو قوانقوا هنجن يهبطوا ورقونيت كيتا هو هنا قوانقوا فنكال هنا قوانقوا فن بمنفس بلسان تناقر كيتا هو كيتا ولكن نين أندبالوين لك في سفاري. أنا يلي اللي بقى ليشو جل بهيوتي أيك شو يمارا كودستا وسكبيش. نا من دينو لاجو. بزوس أبوي جال جان في نجاري. جاتشو من يال تجانا نجاري. أتجيني ما قال جايو. أرون. بارويت. يسوس كيلا. عند تنجري ستو مسكر من بلالي. سات في يالج. نزي يا ساتي أكيني يعني إلى يوم تاسدت الزوم دي جدار الدانج أكين فاتا يا أكين يعرف فريتو قارن دم يا أكين يعرف فاتا كو أكين يعرف فريتو يمتى كبر لقيت هاو من اللي لاشوف اللي كيرو سماي زي قنات كلل ولاج قام قا كبر لقيت هاو سن ولد ين النجار زابير لينيا أفيل الأدر قوتا يسوس كريستوس جيهان سمو لزر عالم يبارك نا ولدتن داركو أشوف بمن رلايس إنه ولد كسيت الناك وند فكاري هونه هونه ويسمع ودقمو كمن فسي هونه كمن فسي الناك هو حنا من هونه okay قالت يا سوستا سجس رئيس الملكاتو إن ياك من فسي الناك هو حاس إنه ولد يكذابير اللي جوش نو من هونه نا يكذابير اللي جوش اللي هونه أسرقتو هنا غرنا رومي سمن تلاي دقمو سمن تأسرع سبات تلاي very important كزيجاري تأذى لك بسجا بسجا نبل سري أباتو بزوجها بتبينور أشوف إن يبيور سو نعكر بينور من أباتو مستقل كوليج بيون unfortunately يروج على مسلينيا نا بينور يا أباتو نبرد سلمون نبيورس كبر لقي تايو نا عنديهم مسحاف كتوس لي يجد ياو ماي تلقو تنشو يا نشو تقول وايد له ولا أشين زابير ليورسن جو جوادر ليجوش كون المنوش نيلا؟ شو ناقر بصفات؟ ناقر على لو ما تعبت على لو ناقر قد ندي هنا كارك يلا شو اللي في بيجين وهم مال؟ يسوس جينا سمو لازال على ميبارك. ده من دار قاچو من نورسا ولا تناقر لو من راوي ونم ناقر نورسا على سماه راوي ونم ناقر لو من نورسا. بمن فسي على لو ما يفيس ولا عند لا يال لو بس ما هو يسفر بمن فسي بركة طول يبارك أن يجي تاجني يسوس كريستوس أبات النعملة يتبارك يقولي لا. أرنا؟ بمنفس عالم يالون يكزابير يهون ونقر هلو كده من دار باتو قوانقو بيهون مقالتو بيهون مريتو بيهون تنبيت بيهون اندى چون اندى سالي نبت يمي سسد هلون اندى المناكي يمي ست جيتا عال لم مجي ستا فراسو جيتا ستا سمو لزال على دي بارك يسوس جيتا عالو سلسدي كزابير يمي ست عامل ليراو كده من دار قدر ابو ماركوس عصر سلا سالي بتيرو بمدر بالو نقر لي دقمو كزابير متو تف بسو بيهون بنبرت بيهون كزابير ليادر كلومي سادر يسوس جيتال سمو لزال عالم يبارك عندك زابير يلا مانم يلا ها
هاليلويا. كده من دالك أشوف لما ورس يكذابير هو ده النجار لما ورس قد مني أسفل لقال ما هدك. هلا تجين أيقونه. يهمن كلاتي أكتر. مرافارا أكتر عند الأم بالله شو بتاعه تطلع بتاعه تدرسي لنا. كلاتي أرات عند. كلاتي أرات عند. كبر لكي تاي تريت انا بلي اوكي انا جريل مزيكار سالني جواني اشي انا بو موكب ارات عند انا جنا ابل اللوكو وراسي بزر كلنا تقولو ويتاكلو بنسو ساعتا ابو زمر دبلو جيزي تحتسب قدرن مجبتن يمبر نصوص باريان ببينو يبلون كبر لكي تايو من دينا وراشو لجونو ككر كالا دقا ليورسي تقباو النقر ليورسي سلم مايشل كبار النتايو تأمنو يالن يالو نا ندالك عالو اللان ببو عراتان دلي وراشو يسعان هورو باللبت زمن هلو منم يهلو نقر جيتا بيهون منم منقوان وراشينا وانن يوسو بيهون كتو إسعان كوهنا من يهونا كتو كباري عيل ليهم تلك بوتا سي قبب ينقوس ليج هونو سال يكزابير ليج هونو سال هلو الموسد سي قبب نقر قل كالما دقو يتنسا زابير لسو يازدقا جلت النقر موسس عيو جلم نقر قل ليلة عساد داقي لوري كال لوري بوان ننينت يازال لنا السو اندباريا كمهون يميال فبت من المنقر يلا كبر لقي تايو سلزي ايه النقر استي ودا بيتا كريستيان النام نا ايه ودا بيتا كريستيان سنام اتاو انانتا زاري ويم نقر متاتشو الزيقارا يكزابير النقر لكزابير هزب لتاكفافلو لنا انانتا يالو نقر لليلوش مداني تسيهون سي قبا انانتا هلق زي بلو لي سري متونو كهونا بلن أنت مستت تجبي عيد اللب زابير هذا جون نجر لن أنت مدرس تجبي عيد اللب نجر جن إن أنت أرجعتشو ما تشور كون أشو يكذابير هالسبع وكأشو يكذابير السراب تام ما ينت يمت سرنا يمت تاجر الجلوس التهونو الزجار كم يمت عيلك يكذابير بزاب كل أجن يا شوي عندنا نجزي يتبي عندنا نجر عنه قبائل مهكر يميك أمو يتحولو يتقبو أجل جاوش نورو بزون نجر سيأجل الجلو بمحل اللي دقمو اكزابيرن بمفراتنا باكزابير فيت بمهون اكزين بمستد يميتا قوسووش بيتين يوم سفالي يالتاوكن يكزابيرن سرا ويم يكزابيرن سأكا بالنسو يكلك كبر لكي تايو ازي سفر مكوم كباتنا يامتا باكزابير فيت مهون كباتنا يامتا سماتشوي يتين يوم يكزابير مالان يكزابير چرنت يكزابير باركوت بهوتاتش اللي قلت يميشلو it depends on how much fellowship we had with him من يهال اكزابير قاره برات احلا من يهال اكزابير نتهززه لنا من يهال اكزابير ننفلقه لنا من يهال بهوتاتش اكزابير قدامي نادرقه لنا بريجوتاتش اللي من يهال انيانين انزباتش انو ويس ليلا اقرون ومي قدمه اكزابير يقدم امين جوتاتش ولي سات سنف وجاتشون كمجان ولوهالات بره سات سنفو اني باستر عدلهم عدلهم يعملو تلمنهم يا مصحافو يعملو تلمن نزيب الكتوش يكتروا اجوال بس مي يهدني عدر قادمون يتبارون جليل انا قرار يعمنه نو اكزابير اني فلقو عمله قل لجيلة جن شان يكزابير مادان بانت عالفو بسو يو سيزارا بريجي سيزارا تايال بسو لي بتعممه بسو لي بيتسو لي اني يفو سيزاقا اتبل أتبر أنت إكزابير لجنة أباته سماينا مدرن يمي قزاو أملاكه إرسو هلوم نقر ألو سأقاني مولاهال بمتسألي بتكزي لاند كزين ديون أنت لسألي كل لسو يكزابير مادان بانت إجالفو يانن سو يفوكوزال يجد جزيلي تلتفو وإيم برات شولي يفوسو سأقا أقلقاي زي ألا مبار يلبت كبر الله يسوس يون إكزابير أند كزين سيمتا بزو مادان نادر قويدا دكتريني ألاكم ما
ተማሪ ነኝ ዩኒቨርሲቲ ውስጥ እና እዚህ ሀገር ቤዝመንት ተከራይቼ ስኖር ያከራየኝ ልጅ አንገት ላይ ተናገረ ይሆነ አንገት ላይ ትልቅ ቁስል አለ በጣም እና ነይ ጸልይ ያለውልኝ እና እኔ አለማብጥ ምን ሆነሃል እንደዚህ እንደዚህ አመኛል እና ስፔሻሊስት ሊያይ ነው እንደዚህ ሄጄ አይቻልም አለኝ አለ በቃ ና ጸልይልኝ እና ትሄዳለህ አልኩት ማታ ጸልይኩለት ጠዋት ኖርማል አንገት እኔ ራሴ ማታ ያቄ ስለነበረብኝ እንዴ አልኩኝ ምክንያቱም እኔ መጀመሪያ ምን እየጸለይኩት እግዚአብሔር ያድናል እኔ ጓዳኝ እኮ አይደለም ግጥፋፋ በራሴ ላይ ጥያቄ ፈጠረብኝ ነገር እንደነው I have a lot of things እኔ ጠይቀው ነገር አለ ግን እግዚአብሔር መጣና ልጅን ፈውሶ እኔን ራሴን ጥያቄዎችን እየከተተኝ እየሰማችሁኝ ሊዲያ ኤክስፐርት መሆን አይጠበቅብሽም በእግዚአብሔር ስራ በእምነት ግን እጅሽን ጭነሽ ማማለስ ጸልይ እሳቸው ይፈውሳል አሜን ሌላ ያንቺ ጥበብ አይደለም በእግዚአብሔር መታመን ብቻ እግዚአብሔር ይፈልጋል። አሜን። አንድ ጊዜ ገብቷችኋል እኛንም እግዚአብሔር ሊያስቀናን ይፈልጋል። ከኛ አኑሮ ከኛ ችሎታ ከኛ ፋይናንስ ወቀት ትምርት ቤት ወረቀት ጋር ግንኙነት የለው። ክብር ለኢየሱስ ይሁን። አሜን። እግዚአብሔርን ታምነን እንቀርበው። እሱ ይችላል። አሜን። እሱ ይችላል። አሜን። ዳዊት ደከመኝ ሲል ገኒቾን ይጫን እግዚአብሔር መንፈስ የኃይል መንፈስ የብርታት መንፈስ የሰላም የደስታ መንፈስ አሜን እግዚአብሔር ይሰራል አሜን ክብር ለኢየሱስ እንዲህ ነው ማድረግ ያለባችሁ ባለ ትዳሮች ቢ ለቢቁ ቢቁ ለይቶ ቢ ሲጸልይ እግዚአብሔር ይሄን ያደርጋል ከሬ ሲወጣ ተዋል ጭሽንጫ ክብር ለጌታ ይሁን አንተ ቤት ማማተስ ምን ያለው እኔ ራሴ ቅዳሜ ስትመጣ ጸልይ ነው ማለት ቤቲንና Don't undermine your kids. የኔ ጉዳይ አይደለም የእግዚአብሔር መገኘት ጉዳይ አሜን አሜን Do not እንደዚህ ናችሁ ምናምን ብላችሁ እንዳትሉ እናንተ አብጋያልን ተጠቀሙባት She is grown up she can do ማለት የእግዚአብሔርን ሐሳብ ያወቀች መጣህ ለይ ጸልይ ይበላት እግዚአብሔር በሷ ይጠቀማል አዚህ ፓስተር ያሬድ ፓስተር ዝቂን ካልመጣ ነው ያመነ አሜን ተጠመቀ እርጋችሁ ጸልይ አምናለሁ በዚህ በዚህ ምንም ጥያቄ የለኝ እግዚአብሔር ያደርጋል። አሜን። ኢየሱስ ጌታ ነው። ክብር ለስሙ ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እና ወራሽ ልጆች ነን ወራሾች ነን ለመውረስ ግን ምን መሆን አለብን? አጭርት መሆን አለብን። ያላደገ ልጅ እግዚአብሔር አያወርስም። ያላደጉ ልጆች ቢወርሱ የእግዚአብሔርን ነገር አጉል ቦታ ነው የሚያወሉት። እና እግዚአብሔር መሰደቢያ ነው የሚሆነው። ክብር ለአምላካችን ይሁን እና ለጋቢዎቻችንም ሞግዚቶቻችንም አሳዳጊዎቻችንም ሊያሳድጉን የሚገባው ወደ ወለደን በመንፈስ ወደ ወለደን ወደ እግዚአብሔር እንጂ ወደ እነሱ ምን ሰማችሁ እኔ ክርስቶስን እንደምመስል አለ ጳውሎስ ክሪያቶሪ ጳውሎስ ህይወት እንዲህ ዝም ብሎ የትኛውም ሰፈር የሚነሳ ህይወት አይደለም እኔ እሱን እንደምመስል እናንተ ነንም ሰሩ ብሎ የተናገረ አማኝ ቢኖር ጳውሎስ ብቻ ያ ህይወት ካለን ባንደፈረው ጥሩ ነው ብቻ አይደፈረ እና ጌታችን ኢየሱስ ክርስቶስ የእምነታችን እና የእምነታችን ጀማሪና ፈጻሚ የሆነ እሱ ነውና እርሱን ወደ መምሰል ሁላችንም እንደግ አሜን አስተማሪዎቻችንም ወዴት ይሁን ወደ ኢየሱስ ይሁን ፈጣን ወደ ሰው ከሆነ ተዋል ሆሪዞንታል አይደለም ቨርቲካል ነው መሆን ያለበት እናልባት መመስረትና ለማደግ ስራችንን ለመስደድ ሆሪዞንታሊ ሰዎች ጋር አለንሄድ ይገባል ግን ለመስለው የተገባው ኢየሱስ አሜን ኢየሱስ አሜን ማደጋችን ቨርቲካል መሆን አለበት ወደ ጌታ መሆን አለበት እርሱን ልንፈልገው እርሱን ልንሻው እርሱን በየትኛውም ሁኔታ ልንጠራው ይገባል በየትኛውም መንገድ ምንም እሱን የሚመስል ወይም እሱን የተካለል የሚችል ነገር የለም እዚህ ሰፈር ነብይ ሆኜ ውረድ ስል ውረድ ቢል እኔን ለመምሰል ስተት ነው ኮምፕሊትሊ ስተት የሆነ በጣም ድንቅ ንግግር ብናገር እኔን ለመምሰል መሞከር ኮምፕሊትሊ ስተት ነው ምክንያቱም እግዚአብሔር በጸጋው በስጦታው የማይጸጸት አምላክ ለእያንዳንዳችን ዩኒክ የሆነ ስጦታ አለ አሜን
ለእያንዳንዳችን ዩኒክ በሳሪዬ ላይ ያለው በገሬ ላይ ላይኖር ይችላል። በገሬ ላይ ያለው በኔ ላይ ላይኖር ይችላል። በገሬ ላይ ያለው በሳሚ ላይ ያለው በኩማ ላይ ላይኖር ይችላል። እግዚአብሔር ምን ገዶት ምን ቸግሮት ነው አንዱን ቦጫጭ ቆም ያካፍለው አለው ልዩ ልዩ ነገር። ስሙ ለዘላለም ይባረክ። አሜን። ነገር ግን ይሄንን የእግዚአብሔርን ስጦታ እንፈልግ። እንደግ ወንጭ ልጆች ቅዱሳን ካላደጉ ለምሳሌ ማህላችን ቀድሜ የነበሩት ልጆቻችን እዚህ ቢኖሩ አሁን እኔ ሰብክ እኔን አይሰሙ ቀስ ብለውጫቸው ሰደው አንዱ ካን ይቆናጠጣ ወይ ደም የሆነ ቆይ አረጋ ወይ የሆነ ነገር ሲጎትት ዲስትራክት ያረጉ እንደሚወርድ ቤተክርስቲያንስ ካላደገ እንደዛ ልጅ ችግር ነው። ከብቷቸዋል መንፈሳዊ ድጋት ይያልኩኝ ነው እድሜ ጉዳይ አይደለም። ማደጋችን በነገር ሁሉ ጢሞቴዎስ አደግን በነገር ሁሉ ይሁን ለምን አንተን በእድሜ የሚበልጡ በእውቀት የሚበልጡ ሰዎች ይገጥሙሃልና እነሱን ልትወጣ የምትችልበትን አቅም የምታገኘው በእግዚአብሔር ቤት በማደግ ነው። እደግ ቃሉን በማወቅ እደግ በመጸለይ እደግ። አሜን። እግዚአብሔር የሚፈልገው ይሄንን ነው ወገኖች። አሜን አሜን። እግዚአብሔር እንድናድግ ይፈልጋል። አንድ ቦታ ላይ እንዳንቆም ሆድ የምንመጣ ብቻ አንድ ወገኖች እግዚአብሔርን ቤት እንፈልግ። እግዚአብሔር ያስፈልጋል። እግዚአብሔር ይገኛል። እግዚአብሔር ይገኛል። በጣም የሚገርማችሁ ነገር በህይወታችሁ ምን ያህል ብቅ ያለ ዞር እንደሚል እግዚአብሔር አላውቅም። እኔ ብቅ ብሎ ይገለጥና ሳይቶኝ ያስቆጥል ዞር ይብኝ። አሁን ደግሞ በእናመኝ አለው እት ይሄ የምትመጣው ቋንጣ አይደለም እሱ ነው ቁጣው ምን ያስነሳል ይልካል አብሮ ምን ያለ ነገር ልትተላደረው አለ አንዶ ይዘው አደገቢ ነው ጌታ አደገቢ ዳን ተከስተን እና አጠገብህ ነው ያለው። አሜን። አጠገብህ ነው ያለው። አሜን። ጌታ አጠገብህ ነው ያለው። አሜን። ቆላሲስ 2:7 ላይ እንዲላል ስር ሰዳችሁ በርሱ ታነጹ እንደተማራችሁትም በሃይማኖት ጽኑ ምስጋናም ይብዛላችሁ። ስር ስደዱ ስር ሰዳችሁ ታነጹ ስር ስደዱ ስር ስደዱ እንዳትወድቁ ስር የዚህ ሀገር ዛፍ አይታችሁ ታላላችሁ እንደልቡ ይሄደ ግምት ይላል ስር ነው ይታጣ ናልባት ዘንባባ ብቻ ነው እዚያ ጋር የሚቋቋም ምክንያቱም ዘንባባ መጀመሪያ ስራ ከመጀመሩ በፊት ስሩን ነው አሬቆ ይጠቅመው ነገር ማግኘት የሚችልበት ቦታ ሰዶ ከጨረሰ በኋላ ወደ ቨርቲካል ይጀምራል። አገኛችሁ እና ሰር ሲደሉ ይለናል ቆላሲስ ላይ አውሶ ነው ሰር መስደላችን ለምን ይጠቅማል የመጣው ነገር ሁሉ ሊገማን ለቆም እንደ ዘመርኩት ነው ህይወቴ መሰረቴ ሆኗል ጌታዬ። ንፋሱ ወጀቡ ቢያየልም ቢገፋኝ አልወድቅ። አሜን አሜን። እንደ ዘመርኩት ነው ህይወቴ መሰረቴ ሆኗል ጌታዬ። ወጀቡ ቢበዛም ቢያየልም ቢገፋኝ አልወድቅ። አሜን። በደንብ መሰረት በደንብ ስር ከተከለን አንወድቅ። የመጣው ነገር ሁሉ አይጥለንም። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እና አንድ ክርስቲያን ለማደግ ምን ያስፈልገዋል? ትለነጥቦች እና ይደስልኛል። ያው ዛሬ ትንሽ ሰዓታችን ተገፍቷል። አቆማዋለሁ በጊዜ። ክብር ለኢየሱስ ይሁን። ለማደግ አንድ ክርስቲያን ምን ያስፈልገዋል? አንደኛ ደረጃ ለሰው በመንፈሳዊ ህይወቱ ለማደግ እግዚአብሔር ነው ያስፈልገው። ተፈርስ እንፈልገው እግዚአብሔር አንደኛ በህይወታችን። ሆሴዕ መጽሐፍ 6:3 ላይ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል ይላል። እግዚአብሔርን ማወቅ የሚቻለው እግዚአብሔርን በመከተል ነው። አሜን። ጸሎት በትምህርት ቤት አይቻለም። ጸሎት በመጸለይ ይታደጋል። እንወቅ እናውቀውም ዘንድ እግዚአብሔርን እንከተለው። በመከተል
زابير كلين مدين نقراج نالبات لا يريد نقرريون دونة تلاك some years back ولا سوستنيا ديكيد نو نا قيد عن تكبي كهولو نقر بوستيمة أو ما سلي نا سلي هاد سلي يانا كين كوشي لكا سلي يستنيا سراو يينا متاو نهان كوي من ناقر هاكتو كراك باي نان سوستينا شايدر قي إبنا باسترين نقر باسترين دزيارة قي أنا تجوهنا ونا محل جوهن قل إن جارة قي وهنا من المدرسة ستيني سمرة بونا زمني لكن من تيكي ومرسى لكن يميكا ماتشو الدنيا الفلزين نوك نوكوم زندو زابير نكت نسالي هون باراتي وكالي هون بامستني او كنسالي نسالي تنيا يميل جمس ان دسوس جمس تاكالاتو اي اوديبل جمس يوم من نجرون عينت من سموث نجريلا اسرهو تنيا binding and sleep there is no chance for him lazina mashaf kedus le sinaga ye hailenyaun bet le mabezbez mejemari yasqedmu hailenyaun maser yasfelliga yisaral kaza bohala ske zari yisaral yemifelligunya andand kan bek asilu benazretu begeita beyesusim aseryachual talayesim binoracho samachun tarana sirra adrgitenyallo besalam yinegal kibr le yesus yihun ndegzabir belashu menged yastemarachual enok nawkom zend gzabir nikete زابير المكتل عندنا بيوتاتشو زابير المكتل انت زابير المكتل اللاجو بيو زابير المكتل زابير المكتل سماتشو بيتي لاجو سالي اللاجو بيتي لاجو قلتان انبال لاجو وغنوش غارب لتارق اللاجو زابير بس كل يغني اتوا كبر لقيتا تناغريني مسمات دمس هنا فالي قالو عباتي اين لجي هنا يبلوت زابير الناغر امين ناجين بتنش عند ملك سيزتاچو عند ملك سيزتاچو بقى بحرون تشاغراچو ليلا بوتا تقوماللاچو كذا بوالا ودزينياو مارو اتفلك كبر لغيتا يهو يسوع كريستوس غيتان مالك مين يفلقال لميلو عندنياو باندنيا درجا اغزابيرن بنا ثلثنيا مالك غزي يفلقال باند كان يمياد كريستيان يلا باند سامنتم باند عامتم مايتادق انا اكزابير سيسكبات استمر تيولوجي مرتي يتعلم لم يسكباتو لايف سكول كيوتنا متكب اكسبوزد تكون علاچو يام قوا يراغاچو يام يمتاچو اغلغاو يمتاچو انديزي ما يامنو سيمتاچو كدا يستار باكزابير قال ستاو اندغنا ستصليو ستالكسو من ستيرو تسرتاچو فاينالي تقومونا لريلوچ يمقوم مكنيات يادرغاچو امين كبر الله يسوع سيون نا غزي ግዜ ይስጡ ማንዴ ግዜ በሩ የሚኮን ምንም ነገር የለም መጽሐፍ ቅዱስ ላይ በቆሮንቶስ ቤተክርስቲያን ውስጥ የዘጋዘጡታ ተንበሸበሹና ሰዎች ድርዮች ናቸው በተክላላ ጳውሎስ መከራውን ነው ያየው አንዱ ከናቱ ሚስት ጋራ ከአባቱ ሚስት ጋራ የሚተኛ ድርዬ እሱ ዘጋዘጡታ አለ ሌላውም እንደዚህ አላቸው እና ሙሉ ህይወት እንዲኖር ግዜ ለእግዚአብሔር እግዚአብሔር ቅርብ ነው አሜን ቅርብ ስሙኝ ወገኖቼ እግዚአብሔር የሩቅ አምላክ አይደለም ቅርብ ነው ግን ይሄን ቅርብ የሆነ ጌታ ልንቀርበው ይገባል ስሙ ለዘላለም ይባረክ ቅርብቱ ይናገራል መልሳል ይፈውሳል ያድናል አሜን ምሳብካችሁ ነገር ለሁሉ የህይወት ምስክርነት ለካ እንደዚህ ቢሆን ነገር እንትብይ ቤት ገብቼ ሰልጭ ጭስ ነው ፈላይ ነው ዲግሪውን ፈሴን ማየውና ቺስ ነገር ነውና ከዛ ሰላም ይመጣ ቅርብ ነው ጌታ የሆነ ነገር ሲረብሽ ይድነት ተንበርከከ ፋላ ያርጫ ምን እንደሆነ ታርቀው ምን እንደሆነ ታጣቀው ምን አንድ በምን እንደተሰራበት አጣቀም በጨለማው አለ ለሊት ተኝተ ወይ ተኩሰው በሄዳ ነው ሳጣቀና እግዚአብሔር ግን ይነግረዋል የትኛውም ብርቱ በእግዚአብሔር ላይ ብርቱ አይደለም የትኛውም ፈጣን እንደ እግዚአብሔር አይፈጥም እንዳይነሳ አድርጎ እግዚአብሔር ካንተ ያርቀው በስራ ላይ የምትረበሹ ወገኖች ካላችሁ ነግራችኋል እግዚአብሔር የትኛውንም ተግዳሮት ይጥላል ነገር ግን እናንተ አስቀድማችሁ በእግዚአብሔር ፊት ወደቁ ማደግ ማለት ይሄንን ነው ነግራችሁ ማደግ ማለት እግዚአብሔርን በግል አብዝቶ መፈለግ ግዜ ስጡት አንድ ቀን ከስራ እንስረቅና ፈልገው
أهون كتجلت أو بلا يبلت أي إخبار كبرنا إخبار أكابان تيو تجلت سمو لزلال من بارك هاليلويا آمين جزي لكل نجار جزي فلكا ترو نجار ما يتكفل لقى شو جزي بهيوتات شو يخبار نجار بمولات تدي جلت كفل لقى شو جزي يعني هو جاي شو جزي كان ستة شو ترو جو جاي نوا شو كنيه توم بيا وقتنا جزي ويا ميقت ما شو نجار يا سام سمارا شو يا شو يملا سات شو شو كاني ده أيهون لا تدارا شو جزي لا مسرع بيت جزي لكل نجار جزي فلكا بالانس أدركه من نادر قوني قرمون قزيبا بستاد مادك شارع كبر لي يسوس يقول لمادك عندنا اكزابير لدنا قزيل اكزابير بقولونا قراج الله قزيل انساتي قبار مصعب كدوس بوان نينت يا مادك قبعاتوش برو يميلات شونا قروش باسترس كسنس عميري شلال تبولنو عمس ليه لقيتا يقول مالك بقبعات النت مصحف كدوس لي بتلقى قام يميتك كسوت اندزيني بندزر الزرقوت بترى بايك كمتم سألوت يكزابير قال يكدوس عن هبرت بتستن سقا ما قلقل كبر لي يسوس يقول قبعات مالك وده مالك ليه متون يميشلو نيال النادر قاتشو يمنشلاتشو ويميمي قبون نقروش مالك يعني ما أدري يعني لبنا كذا. The things that we should do to get spiritual growth. One is prayer. Two is the word of God. Three is fellowship with the Christian brothers and sisters. And the fourth one is serving God in whatever the gift or grace that God has given you. Xavier بسنتن أكحول. Xavier لنقل قريب قبل. قال قلود ما قال قل راسو يوستن سلام يا بزه. أسرهند ماتيوس أسرهند راف أسرهند كقدر أيا من أمي جمرو يالله بتملكة توت إخزابهير نديت عينت سلام من ذكر دوسان أنت ميسد بما قال جلوس تسنجباي الناقرة نعم بما قال جل رفتال سلام على إخزابهير باركوت له سلام هي يكون زند عنده نجبات أصحاب كدوس يميا كربونا قال من دينه ما قال جل عدل إبرت كان نهاية إبرت مليت اللبن بابتشاو يميكم كريستيان يلب يلم إيان دان داتشن تقاق ليجو ليجو إكزابيت سقا مقاليو چنين نميلو عنيا بيتروس مرافارات تاسر إيان دان داتشن تقاق إكزابيت سقا ليجو ليجو إكزابيت سقا مقاليو چنين أندو يزمران أندو قرية درقون كدمية درقان አንዱ ፓስተር ያሬድ ያደረገው የሚያደርጋል አንዱ ቀደም ደግሞ ለልየ ያደረገችው የሚያደርጋል እና እግዚአብሔር በሰጠን ነገር ሁሉ እዚ እንድንተናነስ አካሉን እንድናነስ በእግዚአብሔር ጉባኤና ህብረት ውስጥ አብረን ልንሆን ይገባል ክብር ለኢየሱስ ይሁን ለቃሉ ቃሉ ማጽራን እኛ ማናቀውን ነገር በህይወታችን ይሰራል እኛ ብዙ ያልገመትነው ነገር ያደርጋል እግዚአብሔር ቃል ከጓደኞቼ ይልቅ አስተዋይ አደረገኝ ክብር ለጌታ ይሁን ቃል እሳት ነው ይላል ቃል መዶሻ ነው ይላል ውሃ ነው ይላል እና የእግዚአብሔር ቃል በህይወታችን የመንፈስ ሰይፍ ነው ይላል እና የእግዚአብሔር ቃል በህይወታችን የማያደርግ አንዳንድ ይደነደነ ለምንም የማይለወጣውን ልባችን የእግዚአብሔር ቃል እየመጣ ድንብስ ያደርጋል ንቀናልን ሲቀርፍ ድንብስ ያደርጋል ንቀናልን ሲቀርፍ መጨረሻ ላይ ቅንና ሰው የምንወድ ፍቅር ሰዎች አድርጎ መጨረሻ ላይ ያቆመናል ክብር ለጌታ ይሁን ኢየሱስ ጌታ ነው ሐዋርያት ሥራ ራፋያ 32 ላይ ለጸጋው ቃል አደራ ሰጥቻችኋለሁ ብሎ ይናገራል ለጸጋው ቃል አደራ ሰጥዋችሁ ቃሉ ይጠብቃል ቅዱሳን ኤፌሶን 6:17 ላይ መንፈሳዊ ሰይፋችን ነው የእግዚአብሔር ቃል አሜን ኤፌሶን 6:17 አንደኛ ጴጥሮስ 2:3 ላይ ስትመለከቱ የእግዚአብሔር ቃል መንፈሳዊ ምግብ ነው እንዲህ ይላል አሁን እንደተወለዱ ልጆች ወይም ህፃናት የቃሉን ወተት ተመኙ የቃሉን ወተት ተመኙ ታድጋላችሁ ብሎ ይናገራል በቃሉ ውስጥ ያለው ነገር ነው
መዝሙር 119:98 እንደውም እቺን በማስተዋወሳት አንድ ጊዜ ፓስተር ሜሮን አስተምሯታል። ስለ እግዚአብሔር ቃል ሲያስተምረን ህግ ከጠላቶቼ ይልቅ አስተዋይ ያደርገኝ ይላል። አስተዋይ ያደርጋል እግዚአብሔር። ማቴዎስ 22:29 የእግዚአብሔር ቃል ከስተት ይጠብቃል መጽሐፍትን አታውቁምና ትስላላችሁ። እግዚአብሔር ቃል ማወቅ ከስተት ይጠብቃል። ስሙ ለዘላለም ይባረክ። ሌላው ጸሎት ነው ያልኳችሁ። ባይ ዘ ወይ ጭን ተናግሬ ጨርሳለሁ። ጸሎትን አንዳንድ ጊዜ ሰዎች ያልቀብንና እንቆማለን እና ጥያቄያችን መጀመሪያ ምናልባት አሪፍ የውጭ ሀገር ጫማ ይሆናል። ጸለይን ገዛ ነው እግዚአብሔር ሰጠ አንድም በሌላ ወይ ስራችን ላይ ደግሞ ተጨምሮ ወይም ጓደኛ ከውጭ መጥቶ ይሁን ብሎ ሰጠኝ። ሷም ተመለሰች አሪፍ ሱፍ ፈልጋለሁ አለ። እግዚአብሔር በዛ በዚህ ብሎ መጣ አገኘን። ሷል ቀጠልና አሁን ደግሞ እግዚአብሔር ወይ ይሄ ክራይ ቤት መኖር ኮንዶሚኒየም በቀን ቤት ቤትነት እግዚአብሔር ባንድ እንደምንገልጽ ሰጠኝ። ጥለን ሰብሰብ መኪና ሰጠ። መኪና አለ፣ ቤት አለ፣ ያስፈልግ ነገሮች አሉ፣ ተሟላ። አቆምን ጸሎት፣ ምክንያቱም ጥያቄዎቹ ተመልሰዋል። ሰማችሁኝ ምን እያልኩ እንደሆነ? አበቃ፣ የጸሎት ህይወት ተዘጋ። ምክንያቱም ጸሎታችን ሻሃባ ነበር፣ በአንድ አቅጣጫ ብቻ ነበር። የእግዚአብሔር ቃል ግን እንደዛ አይልም። እግዚአብሔርን ለመምሰል ጸጥና ዝግ ብለን እንድንኖር ምን እናድርግ? ለሰዎች ሁሉ፣ ለመኳንንት፣ ለነገስታት ሁሉ እንጸልይ። ሁሉ እንዲድኑ በሚወድ ለእግዚአብሔር ዘንድ ያለው መልካም ሀሳብ ይሄ ነው። ሰፈር ያለውን ሰላም ጸልይለት፣ ለሂንዱ፣ ለቡድሂዝም፣ ለምንም ለሚከተለው ጸልይ። እሱ ይድን ዘንድ የእግዚአብሔር ፈቃድ ነው። አንተ ብቻ ድን እግዚአብሔር አንተ ብቻ አሪፍ እንደሆን ካደለ የሚቆጠው ሁሉ ይድን ዘንድ አንድ የሚወደውን ልጁን በመስቀል ላይ ሰጥቷልና። ስለዚህ ጸሎት ከቃ መሻት ያለፈ ሊሆን ይገባል። ስለ ሰዎች ህይወት የሚገድህ ከሆነ ወጥተህ ምስክርነት የምትሄድ ከሆነ አያልቅም። መንገድ ላይ ያልዳነው ህዝብ ብዙ ስለሆነ ሁሉም ቀን ተሰልፈው ቢመጡ እንኳን አትጨርስም። እስክትሞት ድረስ አገልግሎት አልፏል። ጫማህ ላይ ግን ከሆነ ግን ጫማዎች በብዛት ታገኛለህ። እንደው በሆነ መንገድ አታራም። በዚህም ሀገር ከመጣህ አለቀ፣ ጫማ ጉዳይ ተዘጋ ማለት ነው። ከዛ ጸሎትህን ታቆማል። ይህ እንዳይሆን ጸሎታችን የተስተካከለ ሊሆን ይገባል። አንደኛ ትልቁ ጉዳይ በህይወታችን ሁሌ ዴይሊ ልናስበው የሚገባው ነገር እኛ እዚህ ቦታ ላይ ጊዜያዊ አቋቋምና እንጂ ያለን ፍጻሜያችን ያለው በእግዚአብሔር ዘንድ ነው። የተስፋችን ቦታ እግዚአብሔር ዘንድ ነው እና መሄዳችን ስለማይቀር በንስሐ ዴይሊ ህይወታችንን ልናይ ይገባል። ዴይሊ ህይወታችን በንስሐ ሊቀኝ ይገባል። መቼ እንደሚመጣ አናውቅምና ይመጣል። ግን ተናግሮ ሁሉም ሆኗል። የቀረው መምጣቱ ነው። አንድ ቀን ይወልቃል። ስለዚህ በንስሐ ራሳችንን ልናዘጋጅ ይገባል። ሌላው ቅድም የጫማው ሰውዬ አይነት ልመና አለ። ለምናለን እኛ beseeching the Lord for he is a provider ሰጪ ስለሆነ እግዚአብሔርን እንለምናለን። እግዚአብሔር ይሰጠናል። እግዚአብሔር ስለሚሰጥ ሁለት እንለምናለን። ሶስተኛው እግዚአብሔርን የምናከብርበት ታላቅነቱን የምናውጅበት praising and glorifying the Lord እግዚአብሔር ትልቅና ምስጋና የተገባው ስለሆነ እግዚአብሔር ጸሎቴ ላይ ተንበርክከህ ያችን ስጠኝ ተውና ቆመህ አንድ ቀን አንተ ትልቅ ነህ፣ አንተ የነገስታት ንጉስ ነህ፣ አንተ የጌቶች ጌታ ያማልክ አምላክ ነህ፣ ኃያል ነህ፣ አመሰግናለሁ ብለው ይሄ ለእግዚአብሔር ክብር የሚሰጥ ጸሎት ነው። ታንክስጊቪንግ ደግሞ ምትባላለች። የሆነውን ጫማ ተቀብለሃል፣ ስለተቀበልክ አመሰግናለሁ፣ ደርሶኛል። ጸለይኩኝ፣ ሰው ልካል፣ ደርሶኛል፣ አመሰግናለሁ። እግዚአብሔርን እናመሰግነው ይገባል። ሌላ ደግሞ በተለያየ መንገድ ጠላት ወደ ህይወታችን ስለሚመጣ ስራውን ማፈስ ወደ ኢየሱስ ይወጡ የረሳው ፖይንት እንዳለ አላውቅም። በእነዚህ ዙሪያዎች ላይ ግን ስንጸልይ እነዚህን የሚሸፍን ጸሎት ከሆነ አያልቅም። ጸሎት አዲስ ነው፣ በየቀኑ ማታ ነው። ቅድም እንዳልኳችሁ ምስክርነት እንኳን የምንወጣና የምንናገር ከሆነ የማያልቅ ስራ ነው ያለ። ነገር ግን የጫማ ጉዳይ ከሆነ ያልቃል። ኤኒቲንግ ነገርኳችሁ፣ በሆነ መንገድ ዲቪ ደረሰን እና መጣን፣ ነገር ተዘጋ፣ አለቀ። ጫማውን 70-80ውን ቤት ከምራችሁ ለሆምለስ የምትሰጡት እንኳን እንደ ጉድር የሚኖራችሁ አቅመ ቢስ እንደሆነ ታውታላችሁ። እዚህ ሰፈር ስትመጡ ኢየሱስ ጌታ ነው። ስለዚህ የሚያሳድገንን ነገር ሁሉ ግብአቶችን ሁሉ እናደርግ። ምናልኩኝ ጸሎት፣ ቃሉን፣ አገልግሎት ላይ መግባት፣ ከቅዱሳን ህብረት አለመለየት
بيتينيو منجد كقدسان برت اندات اللي اندات اللي I am full, I'm okay, you are not okay. براسي بيتشان دي تكوما جي بيتشان I don't need the rest of your body بيل من بقى ميهوانا يتبلاش اجي اندوانا نميتا وقت بيتشان كازي تنترو اللي هيد بيتا يوانا انيا يا اكالو بلتو شنو قدم اندار باتشو سابا سزنب ديكو يوانا نگر سيارك باستر يوانا نگر سيارك نيوانا نگر سيارك ሁላችን አካሉ ሙሉ እናደርጋለን ክብር ለጌታ ይሁን ኢየሱስ እግዚአብሔር ልጅ ጌታ ነው እግዚአብሔር ስም የተባረከ ይሁን ዛሬ እዚህ ጋር ይበቃናል እናመስግን ክብር ለኢየሱስ ይሁን እግዚአብሔር የዘላለም አምላክ ስም ይባረክ እናመሰግናለን አንተ በመከረክ ግሩም የሆንክ አምላክ ነህ ደግሞ ዛሬ እናድግ ዘንድ ስለመከረከን ስም ይባረክ አንተ ደግሞ አሁንም እግዚአብሔር ሆይ ከዚህ ስንወጣ ጀምረን እንደገና እንድናስብ እንደገና ወደ አንተ እንድንቀርብ እግዚአብሔር አንተን እንድንፈልግ ማደጋችን መንገድ ያለበት ቦታ ላይ እንድንገኝ እንድትረዳን በኢየሱስ ስም እኔንም ወገኖቼንም እንድትረዳን በኢየሱስ ስም እለምናለሁ። ሁለንተናችንን ተረከብ፣ መውጣታችንን ተረከብ፣ መግባታችንን ተረከብ፣ እኛነታችንና የኛ የሆነው ልጆቻችንን ስራችንን ጤናችንን ሁሉ አንተ ተረከብ። አባቶይ በፊታችን ያለውን ሳምን ተረከብ። አቀሙነን ተጠብቅ ምራኔ ነው ጌታ። አይኖቻችን ይከፈቱ አንተ ያየህልን እንድናይሁን ስለ ሁሉ እናመሰግናለን። ተባረክ በቀረውስ ሊበቀለን የሚፈልግ ከፊታችን የሚወጣ በመንገድ የሚጠብቅ በስራ የሚጠብቅ የጨለማ ኃይል በኢየሱስ ስም የታሰረ ይሁን በጌታ በኢየሱስ ስም የታሰረ ይሁን በጌታ በኢየሱስ ስም የታሰረ ይሁን ኢየሱስ ጌታ ነው ተባረኩ ቅዱሳን ጻድቃን